ፈቃድ አግኝቶ ወደ ገበያው የገባው በ2005 ዓመተ ምህረት ቢሆንም ከቅርብ ጊዜያት ወዲህ የበርካታ ወጣቶችን ቀልብ መሳብ ችሏል። ነገሩ ግን ከጠቀሜታው ይልቅ ጉዳቱ በማመዘኑ ወጣቶችን ወደ ያልተፈለገ አቅጣጫ እየወሰዳቸው ይገኛል። በመዲናችን አዲስ አበባ ብቻ ከ20 በላይ ቅርንጫፎች አሉት። አዱም ተዘዋውሮ ለመቃኘት ሞክሮ የወጣቶቹን ከፍተኛ የሆነ ፍላጎት ለመመልከትም ችሏል። የምንናገረው በከተማ ውስጥ ስለተስፋፋው የእግር ኳስ ውርርድ ወይም ቤቲንግ ነው። ስሙን ለመግለጽ ያልፈለገ የመዲናችን ነዋሪ መተዳደሪያውን በእግር ኳስ ውርርድ ላይ አድርጓል። በእረፍት ቀናት ቢያንስ ከ150 በላይ ሰዎች ለመወራረድ ወደ እርሱ ጋር እንደሚመጡ ገልጾ ዕድሜያቸው ከ18 ዓመት በታች የሆኑትን እንደማያስተናግድም ይናገራል። ጨዋታ ባለ ጊዜ ብዙ አለ። ብዙውን ጊዜ ግን ያው ዊኬንድ ላይ ነው። ምክንያቱም ሰው እንደ መዝናኛ ነው እያየው ያለው፣ እንደ ስራ አይደለም። ስለዚህ በእረፍት ቀን ብዙ ሰው ይበዛል። ሰው 100-150 ገና ሲገቡ ሳያቸው ከተጠራጠርኩ መታወቂያ ጠይቀዋለሁ። ኢቨን ኢፍ ሞልቶኛል ቢለኝ መታወቂያውን ጠይቀዋለሁ። መታወቂያ ከሌለው አላስተናግደውም። የእግር ኳስ ውርርዱ እያሳደረ የሚገኘው ማኅበራዊ ጫና ከፍተኛ መሆኑን የሚገልጹት የሥነ ልቦና ባለሙያው አቶ ዳዊት ላቀው፣ ይህ የእግር ኳስ ውርርድ ሱስ ያስይዛል፣ ወጣቱን ወደ ያልተፈለገ መንገድ ይወስዳልም ይላሉ። ከዚህ በተጨማሪም ወጣቶቹን በላባቸው ሰርተው ለፍተው እንዲያገኙ ሳይሆን በቀላሉ በመገመት ብቻ ገንዘብ እንዲያገኙ ስለሚያደርጋቸው ሥራ አጥነትን ያስፋፋል። ሌሎች አደንዛዥ እጾችን መንግሥት ለማስቀረት ጥረት በሚያደርግበት ጊዜ ይህ መሆኑ ተገቢ አይደለም ሲሉ ለአሃዱ ተናግረዋል። ሱስ የምንለው የአንድ ነገር ጥገኛ ስትሆን ነው እና የአንድ ነገር ጥገኛውን ከማለት ሌላ ነገር እንዳታረግ ሲከለክልና ለዛ ነገር ሰፊውን ጊዜ ስትሰጥ ወይም ደግሞ ያን ነገር ካላደረግ ሌላ ነገር ሌላ ለማድረግ የሚያቅት ከሆነ የዛ ነገር ጥገኛ ነህ ማለት ነው። የአንድ ነገር ጥገኛ ከሆንክ ሱስ ነው እንለዋለን። ሱስ ሊባል ይችላል። ግን የሎተሪን ታይም ዱሬሽን ስታየው ረጅም ነው። የዚህ ግን ታይም ዱሬሽኑ በጣም ፈጣን ነው፣ ይፈጥናል። ሁለተኛ ነገር ደግሞ በባህሪው ይሄኛው ይሄ ውርርዱ የስፖርት ውርርዱ በባህሪው ምንድነው? ልክ እንደ ሎተሪያ እድል ብለህ ብቻ የምጠብቀው ሳይሆን እርስ በርስ የሚያፎካክርም ነገር አለው። ቁጭ ብለህ ብዙ ሰዓት ጨዋታውን ያሸንፋል አያሸንፍም ብለህ እንድታይ የሚያደርግህ ነገርም አለው። ስለዚህ ሱስ ያስይዛል ለሚለው በጣም ሱስ ያስይዛል። ጉዳዩ በቀጥታ የሚመለከተውና ለድርጅቶቹ ፈቃድ የሰጠው የብሔራዊ ሎተሪ አስተዳደር አጫዋች ድርጅቶቹ በሕጋዊ መንገድ ፈቃድ ጠይቀው እንደተሰጣቸው የአስተዳደሩ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ቴዎድሮስ ራይ ለአሃዱ ይናገራሉ። አሃዱም በብዙዎች ዘንድ የሚነሳው ይህ ጉዳይ ቁማር ነው አይደለም የሚለውን ጥያቄ ለዳይሬክተሩ አንስቷል። ቁማር ነው ለማለት ቁማር ሕጋዊ ያልሆነ ከሕግና ከስርዓት ውጭ የሚካሄድ ነው። ይሄ በአስተዳደሩ ማቋቋሚያ ደንብ መሰረት በደንቡ መሰረት ተግባራዊ በሆነው በመመሪያ መሰረት የሚካሄድ ነው። መመሪያ ሲሆን የራሱ ተጠያቂነት ያለበት ኃላፊነት ያለበት ቢቀጣም ቢያጠፋም ተጠያቂ የሚሆንበት አሰራር ተዘርግቶበት የሚሆን ነው። ቁማር ሲሆን ግን ቢያጠፋም በሕግ አይጠየቅም፣ ተጠያቂ አይሆንም። ስለዚህ ቁማር አይደለም ማለት ነው። 60% የሚሆነውን የሀገራችንን ክፍል የሚሸፍነው ወጣቱ ኃይል መሆኑ ይታወቃል። በተለይም በአሁን ሰዓት ለምጣኔ ሀብቱ ከፍተኛ ጫናን እያመጣ የሚገኘውን የሥራ አጥነት ችግር ለመቅረፍ የተለያዩ ሥራዎችን መሥራት እንደሚገባ የዘርፉ ምሁራን ይናገራሉ። በዚህ የእግር ኳስ ውርርድ ምክንያት እናት ከልጇ ባል ከሚስቱ ሰጣ ገባ ውስጥ ገብተዋል፣ ወደ ፍችም አምርተዋል። ተጫዋቾቹ ከሥራ ገበታቸው ቀርተው ሙሉ ጊዜያቸውን ውርርዱ ላይ ከማድረጋቸው ባለፈ ሳይቀናቸው ሲቀርም ወደ ንዴት በመሄድ ስህተቶችን ሰርተዋል፣ ለሌላ ተጨማሪ ወጪም እንዲዳረጉ እያደረጋቸው ይገኛል። የሕግ ባለሙያው አቶ ጥጋቡ ደሳለኝ ስሙ ውርርድ ይባል እንጂ ቁማር ነው ሲሉ ሀሳባቸውን ለአሃዱ ይናገራሉ። ቁማር ነው ከሕግ አንጻር። ምክንያቱም እንግዲህ ቤቲንግ የሚባለው ወይም ቃሉ ሎቶ ቤቲንግ ወይም ደግሞ ሎተሪ ቤቲንግ የሚባለው ከሎቶሪ ጨዋታዎች መካከል አንዱ ነው። በሙሉ የሎቶሪ ጨዋታዎች በየትኛውም ዴፊኔሽን፣ በየትኛውም ጽንሰ ሀሳብና እንደው ትርጉም ሁሉም ጨዋታዎች ቁማር ናቸው። ስፖርታዊ እንትን ውርርድ ነው፣ ተቋማቱም አወራራጅ ድርጅቶች ናቸው የሚባለው ሕጋዊ ሽፋን ለመስጠት እና ይሄ ቁማር የሚለው መደበኛ ያልሆነ አገላለጽ እና የሰዎችን ክብርና ምናልባት ድርጊቱን በጣም ዝቅ የሚያደርግ የሚያወርድ ስለሆነና መደበኛ ያልሆነ አገላለጽ ስለሆነ ነው እንጂ ቁማር
አው ውርርድም ቢባል በመርህ ደረጃ ያው ቁማር ነው። ውርርድም ቁማርም ተመሳሳይ ጽንሰ ሐሳብና ድርጊታቸውም በእኩል ደረጃ የሚገለጽ ነው። ስለዚህ ውርርድም ቢለው ብሔራዊ ሎተሪ ተቋማቱ ማጓራራጅ ድርጅቶች ናቸው ቢባል ድርጊቱ ግን ውርርድ ነው፣ ቁማር ነው። ከ20 በላይ ቅርንጫፎች ባሉት በዚህ ድርጅት ስር የስፖርት አፍቃሪያን ከሁለትና ከዚያ በላይ ቡድኖች ወይም ተፎካካሪዎች መካከል የቱ እንደሚያሸንፍ በምን ያክል የጎል መጠን እንደሚረታና የመሳሰሉ ሁነቶችን ቀድመው በመገመት ብሎም ገንዘብ በማስያዝ ከድርጅቱ ጋር ይወራረዳሉ። ተወራራጆች ከአስር ብር ጀምረው መወራረድ የሚችሉ መሆናቸው በቀላል ገንዘብ እንዲወራረዱ ስለሚያደርጋቸውም ሱስ የመሆን እድሉን ከፍተኛ ያደርገዋል። እነዚህ ተወራራጆች ከጊዜያት በኋላ በረቡ ባረቡ ጨዋታዎች ላይ ሳይቀር ተጠምደው ገንዘባቸውን በማፍሰስ ማኅበራዊና ኢኮኖሚያዊ ሕልውናቸውን ከማናጋት እንደማይመለሱ ይነገራል። ውርርዱን ሌሎች የአፍሪካ ሀገራት ከዚህ ቀደም ተግብረውት ከፍተኛ የሆነ ማኅበራዊ ቀውስን በማስከተሉ ሙሉ በሙሉ ከሀገራቸው እንዲወጣ አድርገዋል የሚሉት በሴቶች ሕፃናትና ወጣቶች ሚኒስቴር የወጣቶችና ሕፃናት ዳይሬክተር አቶ አለሙ ሰኢድ በከተማዋ ውስጥ እነዚህ የውርርድ ቤቶች የወጣቱን ቀልብ በመያዝ ማኅበራዊ ቀውስ እየፈጠሩ ይገኛሉ ብለዋል። አህዱም የብሔራዊ ሎተሪ አስተዳደር ሕጋዊ ዕውቅና ያለው በመሆኑ ቁማር አይደለም እያለ ነው፣ እናንተስ ምን ትላላችሁ ብለን ላነሳንላቸው ጥያቄ አቶ አለሙ ቁማር ነው ሲሉ መልሰውልናል። ቁማር ነው ወይ ደግሞ ቁማር አይደለም የሚለው ጥናት የሚያስፈልገው ጉዳይ አይደለም። ይሄ ሌላ የሆነ ሳም ፕሮዳክት ፕሮዲውስ ተደርጎ እየተሸጠ ለሚገኝ አገልግሎት የሚከፈል ክፍያ አይደለም፣ ወይም ደግሞ የሆነ ሰርቪስ ወይም አገልግሎት ሰጥቶች የሚከፈል ክፍያ አይደለም። ውርርድ ነው። ጀስት እንደ ማንኛውም ቁማር ውርርድ ነው። እገሌ ያሸንፋል እገሌ ይሸንፋል ብለው ተወራርዶ ገንዘብ እስካስያዘ ድረስ ከቁማር ያለፈ ሌላ ምንም ስያሜ ልንሰጠው አንችልም። ሁለተኛ ደግሞ በመላው ዓለም ዙሪያችን ያሉ የአፍሪካ ሀገራትን ተሞክሮ ካየን በርካታ ወጣቶች ተጎድተውበት ራሳቸውን አጥፍተው ቤተሰብ ፈርሶ ስላስቸገረ በአጠቃላይ ማህበራዊ ቀውስ ስለፈጠረ ቤቲንግ የሚባለውን በአጠቃላይ የተሰጠው ፍቃድ ተሰርዞ ባን ተደርጓል። እንደ ምሳሌ ኬንያ መውሰድ እንችላለን፣ እንደገና ዩጋንዳ መውሰድ እንችላለን። ሀገር የምትገነባው በተማረውና በወጣቱ ኃይል ነው። በተለይም እንደ ኢትዮጵያ ባሉ በማደግ ላይ የሚገኙ ሀገራት ወደ በለጸጉት ሀገራት ተርታ ለመግባት ተማሪውና ወጣቱ ኃይል ላይ ሥራ መሥራትን ይጠይቃል። በጎ የሚባሉ ባህሎችን ከሌሎች ሀገራት መማርና መውሰድ ተገቢ ቢሆንም ወጣቱን የሚቀጥፉና ወደ ሱስ የሚከቱ ጎጂ ባህሎችን ከሥራቸው ማድረግ ግን ተገቢ ነው።